የተወደዳችሁ የዩቲዩብ ተከታታዮች፣ ይህ አማራጭ መስኮት ነው። በዚህ ቻናል የተመረጡ የውጭ ሀገራት የመረጃ ማሰራጫዎች፣ የድረገጽ ጋዜጦች፣ ዜና መጽሔቶችና ሪፖርቶች በያሉበት አድነን ተርጉመን እና አቀናብረን በመረጃ አስደግፈን በተለይ ስለ ሀገራችን የሚዘግቡትንና እናንተ ውድ አድማጮቻችን ልትሰሟቸው ይገባል ብለን ያሰብናቸውን በተቻለ ፍጥነት በትኩሱ ወደ እናንተ ይዘን እንቀርባለን። ዛሬ ሶስት ዋና ዋና ዜናዎችን በቀዳሚነት ቾፍ 360 ኢትዮጵያ ከሁለተኛ ሙሌት እቅዷ ወደ ታች ተንሸራተተች በሚል ርዕስ ካይሮ ዩኒቨርሲቲ ምሁር ማብራሪያ ይዘው ወጥቷል። እሱንም እናሰማቸዋለን። የሱዳናዊ ውጭ ጉዳይ ሚኒስትር ኢትዮጵያን እጇን እንድትጠመዝላት አሜሪካን መማጸናቸውን ኢጅፕት ኢንዲፐንደንት ዘግቦታል። እነዚህንና ሌሎች ዜናዎችንም ይዘንላችሁ ቀርበናል። ሰብስክራይብ እና ሼር በማድረግ ይደግፉን። የእርስዎ አንድ ድጋፍ የበለጠ እንድንተጋ ዋጋው ትልቅ እንደሆነ እንደሚረዱ እናምናለን። ቾፍ360.com የተባለው የአረበኛ ጋዜጣ በድረገጹ ባስነበበው ዘገባ ኢትዮጵያ ከሁለተኛ ዙር የብድር ሙሌት እቅዷ ወደታች መንሸራተቷን ያለ ጥርጥር የጠበቅኩት ነበር የሚለውን የዶክተር አባስ ሻራኪን አስገራሚ ቃለ ምልልስ በርዕስ ይዞ ብቅ ብሏል። ይኸው ዶክተር በካይሮ ዩኒቨርሲቲ የጂኦሎጂ እና የውሃ ፕሮፌሰር ሲሆኑ ፕሮፌሰሩ እንደገለጹት ባለፉት ጥቂት ቀናት ባገኘነው የሳተላይት መረጃ መሰረት ኢትዮጵያ ሁለተኛ ዙር ሙሌቱን በእቅዷ ልክ ማከናወን እንደማትችል አረጋግጠናል። ስለዚህ በእኛ ግምገማ መሰረት ኢትዮጵያ የህዳሴ ግድብ ሁለተኛ ዙር ሙሌት እቅዷ አንቅፎት ወድቋል ብለዋል። ማብራሪያቸውን በትንታኔ ሲቀጥሉም ምክንያቱም አሁን እየመጣ ያለው ወቅት የከባድ ዝናብና የጎርፍ ወቅት ነው። ይህ ደግሞ እየከነፈባት ካለው እና ማቆም ከማትችለው ጊዜ ጋር የደመነፍስ ውድድር ውስጥ ጥሏታል። ይሁን እንጂ ካመለጣት ጊዜ ጋር ያለውን ክፍተት መሸፈን ይቅርና ከእቅዷ ሲሶ በላይ መጓዝ አቅቷታል ሲሉ አብራርተዋል። አርብ ሌሊት አምር አዲብ ባቀረበውና ኤል ሀካያ በሚባለው በኤምቢሲ ኢጅፕት ሳተላይት ቴሌቪዥን ጣቢያ በተላለፈው ፕሮግራም ረዘም ያለ ስልክ ቃለ ምልልስ ያደረጉት ዶክተር ሻራኪ እመኑኝ ኢትዮጵያ አልተሳካላትም ሲሉም መደመጣቸውን ቾፍ 360 የድረገጽ ጋዜጣ ገልጾ፣ ዶክተሩ በቃለ ምልልሳቸው የእኛውን የውሃ የመስኖና ኢነርጂ ሚኒስትር ኢንጂነር ስለሺ በቀለን ወደ አጣጣሉበት ንግግራቸው ይወስደናል። የውሃና መስኖ ሚኒስትሩ ሲሉ ይቀጥላሉ የካይሮ ፕሮፌሰር ሚስተር ስለሺ አርባ ምንጭ ዩኒቨርሲቲ ውስጥ ባካሄዱት ይፋዊ መግለጫ በሁለተኛ ዙር ሙሌቱ መጨረሻ ምን ያህል ውሃ መያዝ እንደሚችሉ በአሃዝ መግለጽ የሚችል መጠን በግልጽ መናገር አልቻሉም። ምክንያቱም ሰውየው የግድብ ባለሙያ አይደሉም። ይህ ደግሞ ባለሙያ ላልሆነ ሰው እንዲህ ባለ ግዙፍ ፕሮጀክት በቁጥር ለክቶ ማስቀመጥ ከባድ ስለሚሆን ነው ሲሉ መደመጣቸውን ጋዜጣው ያትትና ወደ ንግግራቸው ይመልሰናል። በእውቀት ላይ የተመሰረተውንና መሬት ላይ ያለውን ሀቅ እኔ ልንገራችሁ፣ እመኑኝ። ኢትዮጵያ 13 ቢሊዮን ኪዩቢክ ሜትር ውሃ የመያዝ እቅዷ አፈር ከድሜ በልቷል። ግድቡ በአሁኑ ዙር መያዝ የሚችለው የውሃ መጠን ከ4 ቢሊዮን ኪዩቢክ ሜትር አይበልጥም ማለታቸውን ይገልጻል። ቀጥለውም የመካከለኛው የውሃ መተላለፊያ ግድግዳ በዚህ ወቅት ከፍታ መጠኑ ማደግ የነበረበት በ30 ሜትር ሲሆን ማሳደግ የቻሉት ግን 4 ሜትር ብቻ ነው። አሁን ውሃ መያዝ የሚጀምሩት የግድቡን ከፍታ ከባህር ጠለል በላይ 573 ሜትር አድርሰው ነው። እቅዳቸው ግን 595 ሜትር ማድረስ ነበር። በመሃሉም የ17 ሜትር ልዩነት አለ ማለት ነው። ለነገሩ የችግሩ መነሻ የግድቡ ግድግዳ ባሰቡት ልክ ካለማደጉ ብቻ አይደለም፣ ሌላም አለ። ከስር 13 ተርባይኖች የሚገጠሙለትና ከውሃ ማለፊያ በሮቹ ጋር የሚታሰሩት 13 የውሃ መወርወሪያ የብረት ዋሻዎች ውስጥ እስካሁን ማሰር የቻሉት አምስቱን ብቻ ነው ሲሉ ጠቅሰው ትንታኔያቸውን ይቀጥላሉ። በሌላ በኩል ግድቡን በተመለከተ የዶክተር ሻራኪና የሌሎች ግብፃውያን ኤክስፐርቶችን ግራና ቀኝ አስተያየት ተከትሎ ከህዝቡ ባለፈ በግብፅ መንግስት የላይ ላይ መዋቅሩ ፖለቲከኞች፣ በባለስልጣናትና በባለድርሻ አካላት መካከል ከፍተኛ ውዝግብና የሀሳብ መለያየት እንደተከሰተ በጽሁፍ ያስነበበው ደግሞ አልጋርዲያን ዶት ኮም የተባለው ሌላው የድረገጽ ጋዜጣ ነው። እንደ ጋዜጣው ዘገባ በአንድ ወገን የሴኔትና የፓርላማ አባላት፣ በሌላ ወገን ደግሞ እጅግ ዝነኛ ተጽዕኖ ፈጣሪ ግራ ዘመም በጸረ አሜሪካ እና ጸረ እስራኤል አቋሙ የሚወደደው የሞሳድግ ንቅናቄ ተሰልፈው በመነታረክ ላይ መሆናቸውን የምሁራኑን እዚህና እዚያ አስተያየት በመደገፍና በመቃወም ለሁለት ተከፍለው ከፍተኛ ውዝግብ ውስጥ መግባታቸውን አልጋርዲያን ጨምሮ አትቷል። ከጉምቶቹ የግብፅ ፖለቲከኞች ግን እንደ ቀድሞው የመስኖና የሀብት ሚኒስትሩ እንደ ዶክተር መሐመድ ናስር አላም በእነ ፕሮፌሰር ሻራኪ ላይ የበረታ ተቃውሞን ያዘነበ የለም። የቀድሞ ሚኒስትሩ ዶክተር መሐመድ ከተቃውሟቸውን ባለፈ ለግብፃውያን ጥብቅ ማስጠንቀቂያ ያዘለ መልእክት ሲያስተላልፉም የምሁራኑ አስተያየት ኢትዮጵያ በሐሙሱ መግለጫዋ እንዳቀደችው እኛን የሚያዘናጋና የሚያስተኛ ነው። የኢትዮጵያ መግለጫ ጊዜ ያጥሮናል የሚመስል ቢሆንም ማዘናጊያ ነው። ሌላኛው ባለስልጣን የውጭ ጉዳይ ቃል አቀባይ ዲና ሙፍቲ የግድቡ ግንባታ ሂደት በተፋጠነ አኳኋን እየተሰራ እንደሆነና ኢትዮጵያን ከያዘችው እቅድ ምንም አይነት ምድራዊ ኃይል እንደማያቆማት አስረግጠው የነገሩን ከጥቂት ቀናት በፊት እንደሆነ መዘንጋት የለብንም ሲሉ ጠንካራ ጥርጣሬያቸውንና በምሁራኑ አስተያየት ላይ ያላቸውን ከባድ ተቃውሞ በምክር ቤቱ ስብሰባ ማሰማታቸውን አልጋርዳያን ጨምሮ ጠቅሷል። ጋዜጣው የዶክተር መሐመድ ናስርን ንግግር ሲቀጥል የባለሙያዎቻችን አደገኛና አረብ የለሽ አስተያየት ኢትዮጵያ ከግብፅና ሱዳን የገጠማትን ፍጥጫና አስገዳጅን ውል ሳትፈርም ጠብታ ውሃ እንዳት
ስትል የተሰጣትን ከባድ ማስጠንቀቂያ ማምለጫና ያለምንም ስጋትና ገልማጭ ግንባታዋን ለማጠናቀቅ በደንብ አጥንታ ያዘጋጀችው የማታለያ ጨዋታ ነው። ኢትዮጵያ መግለጫና የእኛዎቹ ምሁራን የነገሩንን እውነት ነው ብለን ብንቀበል እንኳ 565 ሜትር ከፍታ ላይ የሚደርስላት ውሃ የውሃ መጠን ተርባይኖቿን ለማሽከርከር ከበቂ በላይ ነው። ከዚያ በኋላ ኢትዮጵያን ማስፈረም ህልም ነው ሲሉ ፖለቲከኞችን ለማንቃት በመቀስቀስ ቀጥለውም፣ ሰዎች ኢትዮጵያ እያስተኛችን ነው። ኢትዮጵያን አንቁ። አሳሪ ውሉን ማስፈረሚያ ጊዜያችን አሁን ብቻ ነው። ይህ ካልሆነ ግን ቆይተን ታሪክ ይቅር የማይለው ስህተት መስራታችን ይገባናል በማለት ጥብቅ አቋማቸውንና ጩኸታቸውን አሰምተዋል ሲል አልጋርዲያን ጽሑፉን ቋጭቷል። የሱዳኗ የውጭ ጉዳይ ሚኒስትር ሚሪያም አልሰዲቅ አሜሪካ በታላቁ የህዳሴ ግድብ ድርድር ላይ የተፈጠረውን አለመግባባት ለማጥፋት በመጨረሻ አሜሪካ በኢትዮጵያ ላይ በቂ የፖለቲካና የዲፕሎማሲ ጫና እንደምታደርግ ያላቸውን ተስፋ ገልጸዋል። ይህ የሳዲቅ መግለጫ የተሰማው የካይሮ ጆርዳን የአልሙኒ ፎረም በአሜሪካ ዩኒቨርሲቲ ውስጥ ባካሄደው የቪዲዮ ኮንፈረንስ በተካፈሉበት ወቅት ነው። አሜሪካ በሽምግልና ስራዋ ወቅት ትልቅ ሚና ተጫውታለች። ቴክኒካዊና የህግ ጉዳዮችን በመፍታት በዋሽንግተኑ ድርድር የግድቡ ሙሌትና አጠቃላይ ስራ በተመለከተ ከህጋዊ ስምምነት ጋር የተያያዙ ጥቂት ነጥቦች ብቻ ሲቀሩ አመርቂ ግስጋሴ በመፍጠር ጉዳዩን ጫፍ አድርሰው ነበር ብለዋል። ሆኖም በዋሽንግተን ድርድር ወቅት ኢትዮጵያ ከስምምነት ላይ ሳትደርስ ወደኋላ ማፈግፈጓ ያልተጠበቀ አስገራሚ ክስተት ነበር በማለት ለድርድሩ ስምምነት ላይ አለመድረስ ኢትዮጵያን ከሰዋል። ሱዳን በአፍሪካ ህብረት ስር ለአፍሪካ ጉዳዮች መፍትሄ ማግኘት ፍላጎቷን በማጉላት ለአፍሪካ ህብረት ምላሽ መስጠቷን ሳዲቅ አክለው አስረድተው፣ ሱዳን ለሁለተኛ ጊዜ ግድቡ ከመሞላቱ በፊት አስገዳጅ የህግ ስምምነት ላይ እንዲደረስ በጉጉት እየተጠባበቀች ነው ብለዋል። ሚኒስትሯ እንዳሉት ካርቱም ጉዳዩን በሰላማዊ መንገድ ለመፍታት እና በአፍሪካ ህብረት ጥላ ስር ለመወያየት ዝግጁ መሆኗን ገልጸው ዓለም አቀፍ አጋሮች እንደ ዋስ እና አመቻችነት ያላቸው ሚና በደስታ እንደሚቀበሉ ገልጸዋል። ድንበር ዘለል ወንዞችን በተለይም የኒጀር እና የሴኔጋል ወንዞችን በሚመለከት የአፍሪካ ልምድ ጠቅሰውም የዚህ አይነቱ ልምድ በትብብር የመስራትና የጋራ ተጠቃሚነትን የማረጋገጥ እድልን ይፈጥራል ሲሉ በማብራሪያቸው አክለውበታል። ግብጽና ሱዳን ህጋዊ አስገዳጅ ስምምነት እንፈልጋለን ቢሉም ኢትዮጵያ አስገዳጅ ስምምነቱን ለማምለጥ እየሞከረች ነው ሲሉ ክሳቸውን አጠናክረዋል በማለት ኢጅፕት ኢንዲፔንደንት አስነብቧል። በመጨረሻም የግብጽ የውሃ ሀብትና መስኖ ሚኒስትር መሐመድ አብዱልአቲ ቅዳሜ ዕለት ከወግ አጥባቂ ተወካዮች፣ ከተወካዮች ምክር ቤትና ከሴኔት አባላት እንዲሁም ከወጣቶች ፓርቲ ማስተባበሪያ እና ፖለቲከኞች ጋር ታላቁ የኢትዮጵያ ህዳሴ ግድብን ጨምሮ ከግብጽ የውሃ ሁኔታ ጋር በተያያዘ ጉዳዮች ላይ ተወያይተዋል ሲል በእሁድ ዕለት ባወጣው እትሙ ዘገባ የሰራው ኢጅፕት ኢንዲፔንደንት ነው። አብዱልአቲ ለተሰብሳቢዎቹ በግድቡ ዙሪያ የሚካሄደውን ድርድር አስመልክቶ አሁን ስላለበት ሁኔታ አብራርተው ስምምነቱ ላይ ለመድረስ እና የውሃ አጠቃቀም ምክንያታዊ ለማድረግ ግብጽ ያላትን ጽኑ ፍላጎት እና የውሃ መብቶቿን ለማስከበር ሄደችበትን ርቀት አጽንኦት በመስጠት ለተወያዮቹ አስረድተዋል። አቲ በመቀጠል ኢትዮጵያ አስገዳጅና አሳሪ የህግ ስምምነት ላይ ሳይደረስና ከሁለቱም የታችኛው ተፋሰስ ሀገሮች ጋር ሳትቀናጅ የምትወስደው ማንኛውም እርምጃ ተቀባይነት የሌለው የአንድ ወገን ተግባር መሆኑን ተደራዳሪዎቻቸው አስምረው የግብፅን አቋም በተለይ ለኢትዮጵያ ማስገንዘባቸውን አስረድተዋል። በሌላ በኩል ግብፅ ከሌሎች የአፍሪካ አገራት ጋር የዝናብ ውሃ በመሰብሰብና ግድቦችን በማቋቋም ዙሪያ ትብብር እንዳደረገች በመግለጽ የከርሰ ምድር ውሃን፣ የፀሐይ ኃይልን መጠቀም እና የውሃ መስመሮችን ማጣራት ከፕሮጀክቶች ጎን ለጎን የመጠጥ ውሃ ለማቅረብ ይረዳል ብለዋል። አብዱልአቲ እንዳሉት ግብጽ በዓለም ላይ እጅግ በጣም ከፍተኛ የውሃ እጥረት ካለባቸው ሀገራት አንዷ ስትሆን የውሃ ሀብቷን በዓመት 60 ቢሊዮን ኪዩቢክ ሜትር የሚገመት ነው። አብዛኛው ወደ አባይ ከሚገባው የዝናብ ውሃ የሚገኝ ሲሆን ቀሪው ውስን ውሃ ደግሞ በረሃማ አካባቢዎች ውስጥ ያለው ጥልቅ የከርሰ ምድር ውሃ ነው ሲሉ ተንትነዋል። በግብጽ ያለው አጠቃላይ የውሃ ፍላጎት በየዓመቱ 114 ቢሊዮን ኪዩቢክ ሜትር እንደሚደርስ ገልጸው ይህ ክፍተት የግብርና ፍሳሽ ውሃና የከርሰ ምድር ውሃን ከምግብ ምርቶች በማስመጣት እንደገና ጥቅም ላይ በመዋል የሚካካስ ነው ብለዋል። ግብጽ የውሃ አጠቃቀምን ምክንያታዊ ማድረግን፣ ጥራቱን ማሻሻል፣ ተጨማሪ የውሃ ምንጮችን ማመቻቸትና የተሻለ የውሃ አያያዝ ሁኔታ መፍጠርን ጨምሮ የውሃ ሀብቶችን ለማልማት የሚያስችልና እስከ ፈረንጆቹ 2050 የሚዘልቅ ብሔራዊ የውሃ ሀብት ስትራቴጂያዊ እቅድ ከፍተኛ ወጪ በመመደብ እያዘጋጀ ሲሆን እንደ አውሮፓ አቆጣጠር በ2011 የተጀመረው የህዳሴ ግድብ ግንባታ ለግብጽ በጣም ከባድ ከሆኑ የውሃ ተግዳሮቶች አንዱ እንደሆነ ተደርጎ ይወሰዳል ሲሉ ለተሰብሳቢዎቹ አብራርተዋል። የንጹህ ውሃ ፍጆታም
ሙሉ በሙሉ ከአባይ ወንዝ በሚገኘው ድርሻ ላይ በእጅጉ የምትተማመነው ግብጽ ታላቁ የህዳሴ ግድብ በአገሪቱ የውሃ አቅርቦት ላይ አሉታዊ ተጽዕኖ ያሳድራል በሚል ስጋት እንዳላት በመግለጽ በግድቡ ሙሌት ሂደት ውስጥ ድርቅ ቢከሰት የተፋሰሱ ሀገሮች ከወዲሁ ችግሩን ለመከላከል የሚያስችሉ እርምጃዎች መውሰድ እንዳለባቸው አስገንዝበዋል። ኢትዮጵያ በበኩሏ በአሁኑ ወቅት ከግማሽ በላይ የሚሆነው ህዝቧ ኤሌክትሪክ ሳያገኝ የሚኖርበትን ኢኮኖሚያን ለማጎልበት በፕሮጀክቱ አስፈላጊነት ላይ ቀዳሚ አጽንኦት ሰጥታለች ሲል ዘገባውን በዚሁ ያጠናቀቀው ኢጂፕት ኢንዲፐንደንት ነው።